መንግስተ ሰማይና ገሀነብ ጉብኝት በኮሪያይዉ ፓስተር ፓርክ ክፍል አንድ ጉዞ ወደ መንግስተ ሰማይ በመተኩ ቲዩብ አስወንጌል ምዕራፍ 16 ከቁጥር 19 እስከ 31 ቀይ ልብስና ቀጭን የተለባ አገር የለበሰ አንድ ባለጠጋ ሰው ነበር። እለትለትም እየተመቸው በደስታ ይኖር ነበር። አላዛርም የሚባል አንድ ደሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መተው ቁስሎቹን ይልሱ ነበር። ደሃውም ሞተ። መላእክትም ወደ አብርሃም ቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃምም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልህ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ተሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴንና ነቢያትንም የማይሰሙ ከሆነ ከሙታንም እንኳ አንድ ቢነሳ አያምኑም አለው። ሉቃስ 16 ከ19 እስከ 31 ታሪክ ስንቶቻችሁ ትዝ ይላችኋል? ይህንን ታሪክ የተናገረው ኢየሱስ ራሱ ነው። ነገር ግን በዚህ ዘመን ብዙዎች በዛን ወቅት በትክክል የሆነ ታሪክ ነው ብለው ሲያምኑ፣ ሌሎች ደግሞ በፍጹም እንደ ጠፋው ልጅ ታሪክ፣ እንደ ደጉ ሳምራዊና እንደ ዘሪው ምሳሌ ኢየሱስ ለማስተማር የተጠቀመበት ምሳሌያዊ ትምህርት እንጂ እውነተኛ ታሪክ አይደለም ይላሉ። እነዚህ የደሃው አልዓዛርና የሀብታሙ ሰው ታሪክ እውነተኛነት የሚያምኑ ኢየሱስ በሚያስተምርበት ጊዜ ሁሉ ምሳሌን ከተጠቀመ አስቀድሞ በምሳሌም ያስተምራቸው ጀመር በሚል ማሳሰቢያ ተጽፏል። ይህ ቦታ ግን ምሳሌ እንደሆነ አልተመዘገበም ይላሉ። በተጨማሪም ኢየሱስ ፍጹም አምላክና ፍጹም ሰው ሆኖ በዚህ ምድር መምጣቱን እስካመነን ድረስ በዛን ወቅት የሆነውን ሁኔታ ብቻ ሳይሆን የሁለቱም ሰዎች ነፍስ ከሞት በኋላ ስላለው ሁኔታ ከሱ በስተቀር ሊያውቅ የሚችል የለምና፣ እንደውም የክርስቶስ ፍጹም አምላክና ፍጹም ሰው ሆኖ ለመምጣቱ ከምናረጋግጥባቸው ክፍሎች አንዱ ይህ ቦታ ነው ብለው ያምናሉ። በታሪኩ ምሳሌነት የሚያምኑት ሰዎች ከሞት በኋላ ስላለው ቅጣት የማያምኑ ናቸው ብለው እነዚህ በታሪኩ እውነተኝነት የሚያምኑ ይወቅሷቸዋል። ታሪክም ሆነ ምሳሌ ኢየሱስ ያስተማረውን ይህንን ትምህርት የቃሉ ባለቤት ነውና ሙሉ ለሙሉ በእውነታው እንቀበለዋለን። ታሪኩ ግልጽና አጭር ነው። አንድ ድሃ ሰው ነበር፣ ስሙ አልዓዛር የሚባል። ሌላው ደግሞ ስሙ ባለጠጋ እየተባለ የተጠራለት ስሙ ያልተጠቀሰው ሰው ነው። የአልዓዛር ፍጹም ድሃ መሆንና የዚህ ሰው ፍጹም ሀብታም መሆን በሚገርም አገላለጽ ኢየሱስ ገልጦታል። የአልዓዛር ድህነት ትራፊ ለመብላት መመኘቱ ብቻ ሳይሆን በአካሉ ላይ ያለውን ቁስሎች ሲልሱለት እንኳን ደስ ይለው ነበር። ስለዚህ ይህ ሁኔታ የድህነቱን ጥልቀት ያሳያል። የባለጠጋውንም ሰው ሁኔታ ሲገልጸው ደግሞ ቀይ ልብስና ቀጭን የተልባ እግር ልብስ የለበሰ ይለዋል። ይህ በዘመኑ የነበረውን ምናልባት በነገሥታት ደረጃ ብቻ ሊለበስ የሚችል ልብስን የሚለብስ ሰው መሆኑን የሀብቱን ልክ ያሳያል። ቀድሞ በሞት የሄደው ድሃው ነው።
እንደሄደ በአብርሃም እቅፍ እንደገባ ወደ ረፍቱ እንደሄደ ሲያስረዳ ሀብታሙ ሰው ሞተ ተቀበረ ብሎ ወዲያው በሲኦል እሳት ነበልባል እየተቃጠለ ውሃ እንዲጠጣ ሳይሆን በመላሱ ጠብታን ብቻ እንደፈለገ ያን ያህል በስቃይ ውስጥ እንደገባ ኢየሱስ ከገለጸ በኋላ በዚህ ትምህርት ውስጥ ከሀብታሙ ሰው ንግግር ለዛሬው ባለታሪክ መነሻም ይሆን ነገር እናነባለን። የተመኘውን ውሃ እንኳን በመላሱ ጠብታ ሊያገኝ ቀርቶ አብርሃምና ላዛር ያሉበት ስፍራና ይህ ባለጠጋ ሰው የሚቃጠልበት አስፈሪው ስፍራ መካከል በጣም ትልቅ ገደል እንዳለና ያንን አቋርጦ ማንንም መምጣት እንደማይችል ይነገራል። በዚህ ጊዜ ይህ ባለጠጋ ሰው ስለራሱ የውሃ ጥም መጨነቅ ትቶ በምድር ስላሉት አምስት ወንድሞቹ መጨነቅ ሲጀምር እናያለን። በዚህ ጊዜ ነው ለሱ መፍትሄ እንደሌለ ሲረዳ ለቤተሰቦቹ ይሄው አላዛር ወደ ምድር ተመልሶ ሄዶ እንዲመስክርላቸው ሲለምን እናያለን። ምናልባት የዚህ ባለጠጋ ሰው ቤተሰቦች አላዛርን ስለሚያውቁት ሊሆን ይችላል። ነገር ግን አብርሃም የመለሰለት ምላሽ ሙሴና ነቢያት አሉላቸው እነሱን ይስሙ ሲለው ባለጠጋ የነበረው ሰው ግን መልሶ አይደለም አባቴ አብርሃም ሆይ አንድ ሰው ሄዶ ከዚህ ቢነግራቸው ይቀበላሉ አለው። አብርሃም ግን መልሶ ሙሴና ነቢያትን የማይሰሙ ከሆነ ከሙታን ሰው ተነስቶ በዚህ ያየውን ቢነግራቸው አያምኑም ብሎ መለሰለት። ዛሬ የምትሰሙትን ይህንን አስገራሚ ምስክርነት ምናልባት አብርሃም እንዳለው ማመን ያቅተን ይሆን? እስካሁን ባለው መረጃ በተለያየ ምክንያት አደጋ ደርሶባቸው ወይም ታመው በሕክምና ሞተዋል ተብለው ከተወሰነባቸው በኋላ ዳግመኛ ወደ ሕይወት ተመልሰው በቆይታቸው ስላዩት ነገር የጻፉ ሰዎች ቁጥራቸው ከለት ወደ ለት መጨመሩ ለምን ይሆን? የዛ የባለጠጋው ሰው ጥያቄ ምላሽ አግኝቶ ይሆን? ብቻ ለማንኛውም ከዚህ ቀጥሎ ያለውን ታሪክ እንደ ቃሉ እንድትመዝኑት ለእናንተው ሚዛኑን ሰጥቻለሁ። በዚህ ትርጉም ፊልም ላይ የምታዩአቸው ምስሎች በሙሉ ምናልባት ለአይናችንና ለመረዳታችን ይረዳ እንደሆን ተብሎ የኚህ ሰው ታሪክ የሰሩት ሰዎች ተጠቀሙበት እንጂ እሳቸው አየሁት ካሉት ነገር ጋር ምንም አይገናኝም። የሰማዩን ነገር በምድር በመንጠቀምበት ቋንቋና ምስል ልንገልጸው በፍጹም አስቸጋሪ ነው። ቁጣጥር በ1987 ፓስተር ፓርክ በደም ግፊት ህመም ምክንያት ከዚህ ዓለም በሞት ተለዩ። ነገር ግን በእግዚአብሔር ጸጋ የ20 ዓመት እድሜ እንደገና ተቀጠለላቸው። ነገር ግን ወደ ህይወት ሲመለሱ ለአራት ዓመታት መናገር አይችሉም ነበር። ይህ ከሞት ወደ ህይወት ሽግግር ክስተት በህይወታቸው ሲፈጸም የ50 ዓመት ሰው ነበሩ። መሞታቸውን ሐኪሞች ያረጋገጡላቸው ጊዜ ላይ እሳቸው በእግዚአብሔር ፈቃድ መንግስተ ሰማያትንና ሲኦልን እንዲጎበኙ እድል ተሰጥቷቸው ነበር። በታሳስ 19 በ1987 ምሳዬን ተመግቤ እንደጨረሱ ትንሽ አረፍ ለማለት ስፈልግ በጣም ከፍተኛ የሆነ የህመም ስሜት በግራ ደረቴ በኩል ይሰማኝ ጀመር። ከሙሙ ብርታት የተነሳ የመሞት መሰለኝ። አዎ በዚህ ህመም ስሜት ውስጥ እንዳለው ራሴን ሳትኩ። ከዛ በኋላ ራሴን ያወቅኩት ከአራት ወራት በኋላ ነው። ሐኪሜ ስትነግረኝ በህክምናው ቋንቋ ሞተህ ነበር አለች። ከመሞቴ በፊት ሰውነቴ በተለየ ሁኔታ ከማበጡ የተነሳ ቤተሰቦቼ ማንንም ሰውና የቤተክርስቲያኔን ሰዎች እንኳን ወደ ውስጥ ገብተው እንዲጎበኙኝ አልፈቀዱላቸው ነበር። በመጨረሻ ሞትኩ። ስሞት በተኛሁበት ክፍል ውስጥ ሁለት ሰዎች ቆመው አየሁ። እነዚህ ሰዎች በበሩ ሳይሆን በግድግዳው በኩል ነበር የገቡት። እኔም ጮክ ብዬ እናንተ እነማን ናችሁ? ግድግዳውን አፈረሳችሁት እኮ አልኳቸው። እኛ ከሰማይ የተላክን መልእክተኞች ነን፣ የመጣነው ከእግዚአብሔር መንግስት ነው አሉኝ። በአስደናቂ ብርሃን ያንጸባርቁ ነበር። ከኔም በስተቀኝ የነበረው መልአክ ራሱን አስተዋወቀኝ።
እኔ በክርስቶስ መንግስት ውስጥ ለተለየ ተልእኮ የምሰራ ነኝ። ኢየሱስ ወደ ምድር መጥቼ አንተን ወደ መንግስተ ሰማይ እንደወስድህ ልኮኛል አለኝ። ቤተሰቦችህ የሞትክ መስሏቸው ያለቀሱ ነው። ነገር ግን ለጥቂት ጊዜ መንግስተ ሰማያትና ሲኦልን ጎብኝተህ ትመለሳለህ። ከዚያም ለጥቂት ዘመን ትኖራለህ አለኝ። አንተም በመድር ላሉ ሰዎች ያየሁን በመመስከር ብዙዎችን ታስተምራለህ። ወደ ሲኦል የሚወርዱት ቁጥር እንዲቀንስና ወደ መንግስተ ሰማይ የሚሄደው ቁጥር እንዲጨምር ያንተ መጎብኘት አስፈልጊ ሆኗል። ስለዚህንን ተልኮ ለመፈጸም እንዳንዘገይ ተነግሮናል። ከዘገየህ የተዘጋጀልህን ጎብኝት ማየት አትችልም አለኝ። በግራይ በኩል የቆመው ደግሞ ራሱን ሲያስተዋውቀኝ እንዲህ አለ። ልክ ስትወለድና እስክትሞት ድረስ ሁሉ ጊዜ ካንተ ጋር እንደሆነ የተመደብኩ መልአክህ ነኝ አለ። ይህንን ሲለኝ በዚያ ጊዜ ምን ለማለት እንደፈለገ አልገባኝም ነበር። አሁን ግን በደም ገብቶኛል። በመድር በመኖርበት ጊዜ ሁሉ ለኔ ጠባቂ ሆኖ የተመደበልኝ መልአክ ነበር ለካ። እኔ ግን በፍጹም መሄድ አልፈልግም አልሄድም። እኔ እኮ ፓስተር ነኝ። እንደዚህ ታመሜና ሰውነት ያባብጦ ኢየሱስን በእንደዚህ ሁኔታ ውስጥ ሆኜ ማየት አልፈልግም። ተፈውሼ በጤንነት ሆኜ ነው እሱ ማየት የምፈልገው። ኩራተኛና መጥፎ ሰው ነኝ። እንዴት የጌታን ፊት ያለው? ባካችሁ ባካችሁ ተመለሱ። እናንተ ጌታን እንዲፈውሰኝ ንገሩልኝ። ከዛ ተመለሳችሁ በህልሜ ጉብኝቱን እንዳደርግ እንዲፈቀድልኝ አድርጉ። ሞቼ መሄድ አልፈልግም። ነገር ግን መላእክቱ የኔን ንዝንዝ መስማት ጊዜ አልሰጡኝም። በላይ ላይ የነበረኝን መጥፎ ባህሪያትና አስቀያሚ ማንነቴን እንደ ልብስ አወለቁልኝና ለኔ በሚገባኝ ልዩ የሆነ ልብስ አልብሰውኝ እንደ ጻድቅ እንደሆንኩ በውስጤ ተሰማኝ። ነጭ ልብስንም አልብሰውኝ በቀጥታና በኃይለኛ ፍጥነት ወደ ላይ መብረር ጀመርን። ደመናውን ሰንጥቀን ስንበር ወደ ታች ስመለከት ዓለማችንን በጣም እያነሰችብኝ መጣች። ከጥቂት በረራ በኋላ በወርቅ ብቻ የተሰራ የሚመስል በአይን ታይቶ የማይጨረስ ረጅም መንገድ ጋር ደረሰ። ብርሃኑ በጣም ያስቸግራል። እኔም ይሄ ምን ቦታ ነው? ይህ ደማቅ ብርሃን ስኬት ነው የሚመጣው አልኳቸው። እነሱም ከመንግስተ ሰማያት ነው አሉኝ። እኔም በጣም ይገርማል ትልቅ ነው አልኩ። ከዛም በጣም ብዙ ሰዎች ነጫጭ ልብስ የለበሱ ወዲህና ወዲያ የሚበሩና የሚንቀሳቀሱ ናቸው። ምንድናቸው አልኩ። መላእክቶቹም እነዚህ በመድር ሳሉ ጌታን በፍጹም ልባቸው ያመኑትና ይከተሉት የነበሩ በመንፈስ ቅዱስ ፈቃድ የሚመሩና ያገለገሉ ሰዎች ናቸው። ስጋቸው በመድር ተቀብሯል፣ ነፍሳቸው ግን በዚህ ሐሴት ያደርጋል። ሌላው መልአክ ቀጠለና 12 በሮች በመንግስተ ሰማይ አሉ። አንድ ነፍስ ወደ መንግስተ ሰማይ ሲገባ ከ12ቱ ደጆች አንዱ ይከፈታል። እኛ በደቡብ አቅጣጫ ያለን ይመስለኛል። በዛ በኩል ያለው በር ግን ዝግ ነበር። እኔም የበሩን አለመከፈት አይቼ አጠገቤ ለነበረው መልአክ ይሄ ደጅ ለምን አልተከፈተም አልኩት። እሱም አንተ የመንግስተ ሰማያትን ዝማሬ መዘመር ስላልጀመርክ ነው አለኝ። እኔም አንተ እግዚአብሔር መልአክ፣ እኔ በመድር ያለሁ እንኳን በፍጹም መዝሙር የማይሆንልኝ ሰው ነበር። በዛ ላይ ደግሞ ኃጢአተኛና ለዝማሬ እንኳን ኩሩ ሰው ነበር። እንዴት ይህንን የመሰለ ሰማያዊ ዝማሬ ይችላል? ደሞ ከዚህ በፊት ሰምቼው አላውቅም ይህንን አይነት ደስ የሚል ዝማሬ አልኩት። መልአኩም ልክ ነህ፣ ነገር ግን ራስህን ለአምልኮ ዝማሬው አዘጋጅ። በመድር ያለህ ከነበረ ሀብትና ክብር የተነሳ ለዝማሬ የምትኮራ ሰው ነበር፣ አሁን ግን ለመዘመር ተዘጋጅ አለኝ። መልአክቶቹም መዘመር ጀመሩ፣ እኔም ከነርሱ ጋር መዘመር ጀመርኩ። ልክ ድሮ የማውቀው ይመስል በትክክል መዘመር ጀመርኩ። በዚህ ጊዜ ደጁ ተከፍቶልን ገባ። ወደ ውስጥ ስገባ ያየሁትን ነገር በፍጹም ማብራራት አልችልም። በምድራዊ ቋንቋ በፍጹም በሰማይ ያየሁትን ነገር መግለጽ አልችልም። ነገር ግን በዙሪያ ያሉት አስደናቂ ነገሮችን ባየሁ ጊዜ ጌታ ሆይ በጣም አመሰግናለሁ፣ እንደዚህ አይነት ስፍራ ስላመጣኸኝ፣ ትቢተኛ ነው ኃጢአተኛ ነው ብለህ ስላልከለከልከኝ አመሰግናለሁ እያልኩ ሳመሰግን
የጌታን ድምጽ ሰማሁ። በጣም የሞድህ ፓስተር ፓርክ ዮአንጊዮ እንኳን ደህና መጣ። ረጅሙን ጉዞ ተጉዘህ እዚህ መጣህ። ልክ እንደዚህ ሲለኝ ድምጹ በፍጹም ልገልጸው የማልችለው ፍቅርና ርህራሄ ሞላበት ስሜት ውስጥ ወስዶ ከተተኝ። እኔም የመመለሳውን ስላጣሁ ለማልቀስ ፈለኩ። ከዛም ጌታ ሆይ ስል ከኔ ጋር ከነበሩት መላእክት አንዱ ወዲያው ከሃያ አመት በላይ ፓስተር ነበርክ ቃሉን በደም ባላነበብክም በሰማይ እንባ የለም ሐዘን የለም የሚለውን ቃል አላነበብከው በላቁም አለኝ። ለነገሩ እኔም በፍጹም ማልቀስ አልቻልኩም ነበር። ከዛም ጌታ አምስት ጥያቄዎች ጠየቀኝ። ቃሌን ለማንበብ ምን ያህል ጊዜ ታጠፋ ነበር? ለምን ያህል ሰዎች የእኔን አዳኝነት መስክራል? መባና አስራትን ሰጥ ነበር? ለጸሎት ምን ያህል ጊዜ ትወስድ ነበር? ለመጨረሻውና ለአምስተኛው ጥያቄ መልስ መስጠት አልቻልኩ። ጌታም እንዲህ ብሎ ገሰጸኝ። የትልቅ ቤተክርስቲያን መሪና ፓስተር ስትሆን በጸሎትህ በጣም ሰነፎንክ። የሥራ ጫናህና ቢዚነትህ ለኔ ምክንያት አይደለም። እንደዚህ ሲለኝ እዚያው ንሳ መግባት ጀመሩ። ቀጥሎም እንዲህ አለኝ። መላእክቶቼ በመንግሥቴና በሲኦል ያሉትን ነገሮች ያስጎበኘዋል። ማየት የፈለግከውን ያህል ያሳየዋል። ስትጨርስ ወደ ምድር ስላየኸው እንድትመሰክር ትመለሳለህ። ይህንን ሁሉ ሲናገረኝ ጌታ የፊቱን ገጽታ እንዳይዋል አደረገም። የሚያስጎበኙኝ መላእክቶች በመጀመሪያ 3 የተለያዩ ስፍራዎችን አስጎበኙኝ። በመጀመሪያ በጣም ብዙ ሕፃናት ልጆች ተሰብስበው የሚኖሩትን ቦታ አየሁ። ሁለተኛው ስፍራ ብዙ ታላላቅ አዋቂ የሆኑ ሰዎች ያሉበት ቦታ ነው። ሶስተኛው ስፍራ ልክ እንደ ተሸማቀቀና እንዳፈረ ሰው ዝም ብለው የተሰበሰቡ የሰዎችን ነፍሶች አየሁ። እነዚህ ሰዎች መንግሥተ ሰማይ እንዳለ ሰው አይደሉም። ምን እንደሆኑ በማላቀው ሀፍረት ውስጥ እንዳሉ ግን ያስታውቃሉ። ከዚህ ልምምድ የተመልሼ የመጣሁ ጊዜ ስመሰክር ብዙ ሰዎች እነዛ ያየሃቸው ልጆች በምን ያህል የዕድሜ ክልል ውስጥ እንደነበሩ ጠይቀውኛል። እኔ ያየኋቸው ቢበዛ እስከ 5 ዓመት የሚሆናቸውና ከዛ የሚያንሱ ናቸው። ሴቶችና ወንድ ሕፃናት ልጆች ነበሩ። የገረመኝ ነገር ለእያንዳንዱ ልጅ አንድ መልአክ ተመድቦለታል። ሌላው የደነቀኝ ነገር በሰማይ ብዙዎቹ የጻድቃን ነፍሶች የግል ቤት አላቸው፣ ጥቂቶቹ ግን በአንድነት የሚኖሩ ነበሩ። ይህንም በኋላ አብራራዋለሁ። ሕፃናት ልጆች የራሳቸው የሆነ የግል ቤት የላቸውም። ስለዚህ እንዲህ ብዬ ጠየቅኩ፣ ልጆች ነፍስ አላቸው፣ ታዲያ ለምን የራሳቸው ቤት የላቸው? በዚህ ጊዜ አንዱ መልአክ እንዲህ ብሎ መለሰልኝ። እናንተ በሰማይ የሚኖራችሁ ቤት ነገሩ ልክ እንደ ምድራዊ ቤት አሰራራችሁ ምሳሌነት አለው። በምድር ቤታችሁ የምትሰሩባቸው ቁሳቁሶች አሏችሁ፣ እንደ ሲሚንቶ፣ ብረት የመሳሰሉት። በዚህም አምላካችሁ ለሚሰራላችሁ ቤት መስሪያ የሚያስፈልጉ ነገሮች አሉ። ይህ ምንድነው? አንድ ሰው በቤተ ክርስቲያኑ በኩል ጌታን ሲያገለግልና በእምነት የሚሄድበት ሕይወቱና አካሄዱ ልክ የቤቱ መስሪያው ይሟላለታል። በዚህ ጊዜ ቤቱ ይታነጽለታል። እንደምታዩ እነዚህ ሕፃናት ልጆች እድሜያቸው ለሐላፊነት ብቁ አልነበሩም። ስለዚህ በምድር ያሉ አምላካቸውን ለማገልገልና በእምነት ባላቸው ሕይወት ለመጓዝ የምድር ኑሯቸው አጭር ነበር። ለዚህ ነው ቤት የሌላቸው። ነገር ግን በደስታና በሐሴት በነጻነት በዚህ ይኖራሉ አለኝ። እኔም ጥያቄን ቀጠልኩ እንዲህ ስል፣ ታዲያ ጥሩ ሕንፃ ለመገንባት በምድር ላይ ብዙ ውድ የሆኑ ማቴሪያሎችን እንደምንጠቀም በሰማይ የሚኖረኝ ቤት ትልቅ እንዲሆን ምን አይነት ሕይወትና አገልግሎት ነው የሚጠበቅብኝ አልኩት። 7 ነገሮች ያስፈልጋሉ። አንደኛው በግልህና በህብረት የምታደርገው የአምልኮና የምስጋና ሕይወትህ ነው። ሁለተኛው የእግዚአብሔርን ቃል ለማንበብ የምትሰጠው ጊዜ ነው። ሦስተኛው በጸሎት የምታሳልፈው የጊዜህ ሁኔታ ነው። አራተኛው ወንጌልን ለሰዎች የምትመሰክርበት ሕይወትህ ነው። አምስተኛው
ለጌታ ሥራ መባህን የምትሰጥበት ነገር ነው። ስድስተኛው አስራትህን በታማኝነት የመስጠት ህይወትህ ነው። ሰባተኛው እና የመጨረሻው በቤተ ክርስቲያን ለአገልግሎት የምታሳልፈው ጊዜ ነው። እንግዲህ እነዚህን መሳሰሉ ናቸው በሰማይ ላለው ቤትህ እንደ ግባት የሚሆኑልህ። ከነዚህ ውስጥ ባጎደልኩ ቁጥር በሰማይ ያለው ቤትህ የሚሰራበት ማቴሪያል እጥረት እንደደረሰበት ወቅ ጥቂት የማይባሉ ቤት የሌላቸው ሰዎች ያየው ለዚህ ነው። አንዳንዶቹ ምናልባት ፓስተሮች፣ ዲያቆናት፣ ዘማሪዎች፣ ሰባኪዎችና በተለያየ መልኩ ባገልግሎታቸው መታወቃቸው ሊሆን ይችላል። ታዲያ ነገሩ ስለደነቀኝ ህፃናት ልጆች ታዲያ የት ነው የሚኖሩት አልኳቸው። መልአኩ መልሶ እዚህ ይኖራሉ አለኝ። በጣም የሚያምር በአበቦች ያሽቆጠቆጠ መናፈሻ በሚመስል ምድራዊ ቃላት ሊገልጸው የማይችለው እጅግ ያማረ ስፍራ ነበር። ሁለተኛው ያየሁት ቦታ ታላላቅ አዋቂ የሆኑ ሰዎች የተሰበሰቡበት ቦታ ነው። በድነትና በሽልማት መሐከል ትልቅ ልዩነት እንዳለ ስንቶቻችሁ ታውቃላችሁ? በዚህ በሁለተኛው ስፍራ በጣም ብዙ አስደናቂ ቤቶች አሉ። ቃላት ሊገልጻቸው በማይችሉ የከበሩ ድንጋዮችና በሚያማምሩ እንቆች ያጌጡ ቤቶች ናቸው። ያንዳንዶቹ ቤት ሰማይ ጥቅስ ፎቆችን በመድር ላይ ካዩዋቸው ሁሉ ይበልጣል። እነዚህ ቤቶች የተሰሩላቸው ሰዎች በመድር በነበረ የህይወት ዘመናቸው ጌታን በታማኝነትና በብዙ ተጋድሎ ያገለገሉ ናቸው። በዚህ ስፍራ ያሉ ሰዎች እድሜያቸው ከ20 እስከ 30 የሚደርሱ ነው የሚመስሉት። በፍጹም ሽማግሌ አሮጊትና የታመመ የሚመስል በመካከላቸው የለም። ሴት ወይም ወንድ የሚለው የጾታ ጉዳይ ማሰብ አስቸጋሪ ነው። ከነዚህ ብዙ ሰዎች መካከል በአገር የሳለሁ የማውቀው በ65 ዓመቱ የሞተው አንድ ማዮንጊ የተባለ ሰውን አየሁት። በጣም አጭርና ቀጭን ሰው ነበር። በምድር ያለ በጣም ከፍተኛ በሆነ የአጥንት በሽታ ይሰቃይ ነበር። ነገር ግን በመጽሐፍ ቅዱስ ትምህርት ቤት የዶክትሬት ትምህርቱን አጠናቆ ብዙ መጽሐፍትን የጻፈ ሰው ነበር። በዚህ ስፍራ ሳየው በጣም የሚያምርና ረዘም ያለ ሰው ሆኖ ሳየው ደነገጥኩ። አሁን ሳየው በጣም አምሮበታል። በፍጹም ጤንነቱ ነበር። መንግስተ ሰማይ በምድራዊ ቃላቶች ልገልጸው የማልችለው አስደናቂ ስፍራ ነው። እባካችሁ ወገኖች የምናገረውን እመኑኝ። ሶስተኛው ስፍራ እነዛ በሐፍረትና በመሸናቅ አይነት ስሜት የሚመስሉ ሰዎች የተሰበሰቡበት ቦታ ነው። ይህ ስፍራ በጣም ሰፊና ከሁለተኛው ስፍራ ብዙ እጥፍ ትልቅ ነበር። ይህንን ስፍራ በብዙ ፍጥነት በወርቃማው ሰረገላ ላይ ሆነን ነበር ያለፍነው። እኔም አብሮኝ ለነበሩት መላእክት በጣም ደስ የሚልና አስደናቂ ሜዳ የሆነ ሰፊ ስፍራ ነው። ለምንድን ነው ቤቴ ማላየው አልኳቸው። እነሱም ወዲያኛው ጋር ከሩቅ ይታያል በመደዳ ያሉ ቤቶች አሉ አሉኝ። እኔም ሳይ አንድ አይነት የሆኑ በመደዳ የተሰሩ እስካሁን ካየኋቸው ቤቶች ውበታቸው የሚያንስና በበፊቶቹ ባየኋቸው አይን ሲታይ የቤቶቹ አሰራር የማይስብ መደዳ የተሰሩ ናቸው። እነዚህ ቤቶች ነፍሳቸው የዳነችና በምድር በነበራቸው ሕይወት ልክ በእሳት እንደሚድን ሰው የዳኑ ተብለው በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 15 ላይ የተጻፉት ሰዎች ቤቶች ናቸው። እንደምታዩ ከነፍሳቸው መዳን ሌላ በሽልማት ወደዚህ ከመይመጡ ሰዎች ነፍሶች የነዚህ ሰፈር በጣም ሰፊ ነው። እዛ ጋር ደግሞ ታላላቅ ቤቶች አንዱ በግራ አንዱ በቀኝ ይሆኑ ይታዩሃል አለኝ አንደኛው። እኔም አዎ አልኩት። እሱም በስተቀኝህ የምታዩው ቤት በምድር በነበረው ጊዜ መጋቢዎች ወይም ፓስተሮች የነበሩ ሰዎች፣ በስተግራህ ደግሞ የምታዩው በቤተክርስቲያን ውስጥ በመሪነት ወይም በሽምግልና ያገለግሉ የነበሩና በጣም በብዙ አይነት መንገድ ሲያገለግሉ የነበሩ ሰዎች ቤቶች ናቸው። ወደ ሁለቱ ቤቶች አጠገብ ስንደርስ አይኔን ማመን እስከሚያቅተኝ ድረስ ደነገጥኩ። ምክንያቱም ቤቶቹ እኛ ብዙ ዶሮዎችን በአንድነት የምናሳድርበት አይነት የሚመስሉ ሰፊ የዶሮ ማከማቻ መጋዘን ይመስሉ ነበር። ነገር ግን ወደ ውስጥ ይዘውኝ ሲገቡ ዶሮዎች ያሉበት ቤት ሳይሆን ብዙ የሰዎች ነፍስ የተከማቹበት ናቸው። አብሮኝ የነበረው መልአክ በጥንቃቄ ሁሉንም እንድትመለከት ብሎ አስጠነቀቀኝ። ምክንያቱም እኔም በታሪክ የማውቃቸውና
በድሜም የደረስኩባቸው ታላላቅ አገልጋዮች የቤተ ክርስቲያን ሰዎች ማስታወስ ችያለሁ። የእውነቴን ነው። እንደውም ብዙዎቹን ማስታወስ ቻልኩ። እንደውም እኔ በመኖርበት ሀገር የነበረ አንድ ታዋቂ ፓስተርን በደም ባየሁት አጠገቤ ለነበረው ለሌላኛው መልአክ ይህን ሰው በደም ባስታወስኩት በጣም ታዋቂ አገልጋይ እኮ ነበር። በጣም ጥሩ አገልግሎት እኮ ነበረው። በርሱ አገልግሎት በጣም እንደነቀ እኮ ነበር። ለምን እንደዚህ ሆነ? በጣም ግራ ያጋባል ብዬ ጠየቅኩት። መልአኩ መልሶ ለሰማይ ቤት ምንም ያቀረበው ነገር የለው። በማቴዎስ 6:20 ላይ እንደተጻፈው ለሰማይ መዝገቡ አልተጋም። ስለዚህ በእግዚአብሔር ምሕረት የተዘጋጀለት መሰብሰቢያ ውስጥ ከሌሎች ጋር በአንድነት ይኖራል አለኝ። እኔም በነገሩ በጣም ተገርሜ እንዴት እንደዛ አገልግሎት ምንም መዝገብ አላከማቸው? በብዙ አገር ነበር እኮ ለአገልግሎት የሚሯሯጠው አልኩት። መልአኩም እንዲህ ብሎ መለሰልኝ፣ ፓስተር በነበረ ጊዜ እንደ ፓስተርነት ስሙ ተንቀሳቀሰ እንጂ ጌታውን በታማኝነት አላገለገለም። በብዙ አድናቂዎቹ የታጀበ አገልግሎት ነበረው። ታዋቂነቱን በጣም ይወደው ነበር። ይህ ነበር የአገልጋይነቱ ምክንያት። ከዚህ የተነሳ ለወንጌል ዋጋ መክፈል አይወድም ነበር አለኝ። እኔም እንደማቀው ግን ይህ ፓስተር በኮሪያ እንደ ትልቅ አባትና ምሳሌ የምናየው ታላቅ አገልጋይ እንደነበረ ነገርኩት። ነገር ግን ወደ ጌታ ከሄደ በኋላ ምንም ሽልማት ሳያገኝ እንደሱ ሽልማት ከሌላቸው ግን ከዳኑ ጋር ብቻ በአንድ ትልቅ ማከማቻ ስፍራ ሳየው ተገረምኩ። እባካችሁ እናንተ አሁን በአገልጋይነት ያላችሁ እባካችሁ ስሙኝ። የምታገለግሉት ለሽልማት መሆኑን ለምን ትረሳላችሁ? ከመድረክ አገልግሎታችሁ ውጪ ወደ ድሆች ሂዱ። በየቦታው የተቸገሩትን አገልግሉ፣ ጎብኙ። እንደ ቃሉ መበለቶችና ድሆችን አስቡ። ወላጅ የሌላቸው ልጆች እርዱ። መስዋዕትነት የሌለው አገልግሎትን እያካሄዳችሁ ያላችሁ ስሙኝ፣ ነፍሳችሁ ትድን ይሆናል። ግን በመንግሥተ ሰማይ ያለ ሽልማት መኖር ማለት በጣም ትልቅ የልብ ስብራት። እኔ በግሌ ከዚህ የመንግስተ ሰማይና የሲኦል ጉብኝት የስመለስ የነበረኝን ሀብትና ንብረት በሙሉ ተውኩኝ። የቅንጦት አምስቱ መኪናዎችን ጭምር። ህይወታችን እንደ እንፋሎት ናት። ቃሉ እንደሚለው እድሜያችን ቢበዛ 70 ወይም 80 ነው። ሰው በሞት የሚጠራበትን ቀንና ሰዓት የሚያውቅ እግዚአብሔር ብቻ ነው። ማናችሁም 70ና ወይም 80 አመት ሳይሞላችሁ በሞት ልትጠሩ ትችላላችሁ። እኔ ይህንን ልምምድ ካየሁ በኋላ የነበረኝን ነገሮችና ሀብቴን በሙሉ ተውኩት፣ ለድሆችና ለሌላቸው ሰጠሁ። በዛ ያየሁት እውነት ያ ነው። ድህነት ያገኙ የዳኑ ነፍሶች በምድር በነበራቸው አገልግሎት ዘመን አፍረው አየኋቸው። እነሱም ፓስተሮች፣ ዲያቆናት፣ መሪዎችና የተለያዩ አገልጋዮች ናቸው። በእርግጥ በሲኦል ከመጣል 100% በላይ ይሻላል። ግን በላይ የተዘጋጀውን ሽልማት ብታዩት በዚህ ምድር የምንከፍለው ዋጋ ምንም አይደለም። ግን ሰው ለምን መዳኑን ብቻ ያስባል? እኔ በፍጹም ለሽልማት የሚያበቃኝን ሕይወትና አገልግሎት ለማግኘት ተጋለሁ እንጂ ከሲኦል ብቻ ተርፎ በአንድ ስፍራ ተከማችቶ የዘላለም ሕይወት ለመኖር አልፈልግም። የለበሱት ነጭ ልብስ እንኳን ከሌሎቹ በጣም ይለያል። ስለዚህ ዛሬ ምርጫው የኛ ነው። በመንግሥተ ሰማይ በአምላካችን የሚሰራልን ቤት ታላቅና ያማረ እንዲሆን ምን ማድረግ አለብን? በመጀመሪያ የዳንበትን ያንን የምስራችን ወንጌል በቻልነው መጠን ለሌሎች መመስከር አለብን። መቀበል ያለ መቀበል የነርሱ ድርሻ ነው። ለዚህ ነበር መልአኩም የጠየቀኝ፣ ለስንት ሰዎች የኢየሱስን አዳኝነት መስክረሃል ብሎ። እስቲ አሁን ባምሯችሁ አንድ የምታውቁትን ሰው ስለ ኢየሱስ አዳኝነት ያልሰማ ሰው አስቡ። ወዲያው ሄዳችሁ ለዛ ሰው የኢየሱስን አዳኝነት ንገሩት፣ መስክሩለት። በዚህ ጊዜ ለሰማይ ቤታችሁ መዝገብን ወይም የቤታችሁን ውበትና ስፋት እያሳደጋችሁ እንደሆነ በእምነት ቁጠሩ። ያለማቋረጥ እነዛ ሰዎች ጌታን እንዲያውቁና እንዲለወጡ ጸልዩላቸው። ያ በሰማይ ላለው ቤታችሁ ውበትን ይጨምርበታል። ያ ብቻ አይደለም፣ በሌላም ጊዜ ለሌሎች ይህንኑ የወንጌል ስርጭት በግላችሁ ቀጥሉ። በቤተ ክርስቲያን ቅስቀሳ እስኪደረግላችሁ ለምን ትጠብቃላችሁ? የምታሰሩት እናንተው ለምትኖሩበት የዘላለም ቤታችሁ ነውና። የታረዙትን የሚበሉትን ያጡትን በአካባቢያችሁ ፈልጓቸው፣ አልብሷቸው፣ አብሏቸው፣ እርዷቸው። መጽሐፍ ቅዱስ ለሌላቸውና በጣም ለሚፈልጉ ሰዎች በስጦታ ገዝታችሁ ታውቃላችሁ?
መጽሐፍ ቅዱስ ይያላቸው እና በአይናችሁም የተነሳ ማንበብ ለማይችሉ አዛውንቶች መነጽር ገስታችሁ መስጠት እንደቀላል ነገር አትመልከቱት። ትንሽ ነገር ናት ብለን የምናስበውና ለወንጌል ሥራ የምናደርገው ነገር ሁሉ በሰማይ ታላቅ መዝገብን ያስገኝልናል። እነዛ ያዩዋቸው ታላላቅ የሚያምሩ ቤቶች ውስጥ የዘላለም ሕይወታቸውን የሚያሳልፉት ለወንጌል በመድር በነበሩበት ዘመናቸው የተጉ ብቻ ናቸው። ከዚህም በኋላ መልአክቶቹ በጣም ውብ ሆኑና በጣም ወደሚያማምሩ ታላላቅ ቤቶች ይዘውኝ ተጓዙ። ይህ ስፍራ በመድራዊ ቃላት ልገልጸው የማልችለውና ልክ እኛ በመድር ዳውንታውን እንደምንለው አይነት የሰማይ ዋና ከተማ አይነት ይመስላል። ሰማይ ጠቀስ የምንላቸው አይነት ቤቶች ሁሉ ያሏቸው ቤቶችን አየሁ። መልአክቶቹም ካሳዩኝ ቤቶች ውስጥ በስም የማውቃቸውን የአንዳንድ ሰዎችን ቤት አየሁ። በጣም የተዋቡ ቤቶችን ተመለከቱ። የአሜሪካዊውን የዲኤል ሙዲን፣ የእንግሊዛዊውን የጆን ዊስሊን፣ አንድ የማውቀውን ጣሊያናዊ ወንጌላዊ የዘላለም መኖሪያ ቤታቸውንና በጣም የማስታውሰውን ኮሪያውን ፓስተር ቾዮ ዮንጊዮ የሚያስደንቅ ቤታቸውን ተመለከቱ። እነዚህ ሰዎች የድሚያቸውን ልክ በሙሉ ወንጌልን ያገለገሉ ሰዎች ነበሩ። እንደውም እስከ ለተሞታቸው ድረስ ለእግዚአብሔር መንግስት ሥራ ራሳቸውን የሰጡ ነበር። በይበልጥ የኮሪያዊው አገልጋይ በሕይወቱ ሳለ ብዙ ቤተ ክርስቲያኖችን የገነባና ለድሆች መኖሪያ እንዲሆን ብዙ ቤቶችን የገነባ ሰው ነበር። እንደውም 3000 ለሚደርሱ ድሆች ሩዝ በየጊዜው ያቀርብላቸው ነበር። ለብዙ ፓስተሮችና ወንጌላውያን የቀለብ ደሞዝ ይከፍል ነበር። ያ ብቻ ሳይሆን የመጽሐፍ ቅዱስ ትምህርት ቤት እንዲማሩ የትምህርት ቤት ክፍያን ይከፍልላቸው ነበር። አንድ የማያውቀውን የ65 ሽማግሌ በቤቱ ውስጥ ይሞት ድረስ ያኖረው ነበር። ነገር ግን ይህ ሰው የገዛ ቤተ ክርስቲያኑ ሰዎች ከፓስተርነቱ በኋላ ጠፋው ጥፋት አባረሩት። ከዚያም ከጥቂት ዓመታት በኋላ ሞተ። የዚህ ሰው ያማረ ቤት በጣም ያስደንቃል። ይህ በእንዲህ እንዳለ በድንገት ሌላ መልአክ የአንድ ሰው ነፍስ የመኖሪያ ቤት ማሰሪያ መጣ ብሎ ጮኸ። እኔም የማን ነው ይህ ቤት? ምን አይነት ቤት ነው የሚሰራለት? ይህ ሰው ማን ነው ብዬ ጠየቅኩ። አንደኛው መልሶ እንዲህ አለኝ፣ ይህ በአንድ ትንሽ ቤተ ክርስቲያን በጸሎትና በድቁና የምታገለግል ከአንዲት ድሃ እናት ከአንድ አገር የሚመጣ የቤቷ ማሰሪያ ነው። ይቺ ሴት በጣም ቶሎ ቶሎ ነው የምትልከው፣ በየጊዜው ነው ከእሷ የምናገኘው አለኝ። በጣም በጠዋት መታ በቤተ ክርስቲያኗ ትጸልያለች። 87 ለሚደርሱ የቤተ ክርስቲያኗ ሰዎች ለእያንዳንዳቸው ትጸልያለች። ጸሎቷን ስትጨርስ ቤተ ክርስቲያኑን ጠርጋና ጽድታ ትሄዳለች። እሱ ይህንን እያወራ ሌላው መልአክ ጮክ ብሎ ለየት ያለ ቤት ማሰሪያ መጥቷል ብሎ ሲጮህ ሰማሁ። በነገሩ በጣም ጓጉቼ ይሄኛውስ የማን ነው ስለው የዚች የደሃ ሴት ልጅ ናት የላከችው አለኝ። ምን አድርጋ ነው ስለው ዛሬ ለቁርሷ የምትበላውን እንቁላልና ለአገልጋዮች ለብርድ ብላ በእጇ የሰፋችውን የግር ሹራብ ካልሲ ዛሬ ለቤተ ክርስቲያን ስለሰጠች ነው። ብዙ ጊዜ ከራሱ አስቀድማ ለጌታ ቤት ይህንን በማድረጓ ብዙ መዝገብ አከማችታለች። ስለዚህ የሚያምር ቤት እየተሰራላት ነው አለኝ። የሌሎችንም ታላላቅ ቤት የተሰራላቸው ምክንያት ሲነግሩኝ በምድር ላለችው የክርስቶስ ቤተ ክርስቲያንና አካል በየጊዜው በገንዘባቸው፣ በጊዜያቸው፣ በእውቀታቸው ያገለገሉ እንደሆኑ አጫወቱኝ። በዚህ ጉብኝቴ በጣም የማስታውሰውን አንድ የቤተ ክርስቲያን መሪ ቾይ የሚባለውን ሰው አየሁት። እሱ በጣም የሚያስደንቅ ቤት ተሰርቶለታል። ይህ ሰው በአገራችን ለቤተ ክርስቲያን እንደ ሀብቱ መጠን ብዙ ነገር ያደረገ ሰው ነበር። በጣም ጌታንና የጌታን ሥራ ይወድ ነበር። በዚህ ጊዜ አጠገቤ ለሚያስጎበኙኝ የኔስ ቤት የት አለ አልኳቸው። እየተሰራልኝ ነው? አዎ አለኝ አንደኛው። እባካችሁ አሳዩኝ ብዬ ለመንኳቸው። እነርሱ ግን አይፈቀድልህም አሉኝ። እኔም እባካችሁ ማየት ፈልጋለሁ ብዬ በጣም ወተወትኳቸው። ጥቂት እንደለመንኳቸው አንደኛው ጌታ እንድታይ ፈቅዶልሃል አለኝ። ቅድም ተሳፍረንበት በነበረው ፈጣን ሰረገላ ላይ ሆነን በኃይለኛ ፍጥነት ከነበርንበት ቦታ በጣም የራቀ ስፍራ ሄድን። በኃይለኛ ጉጉት ስለነበርኩ የት አለ ቤቴ? የቱ ጋ ነው እያልኩ ደጋግሜ መጠየቅ ጀመርኩ። አንደኛው ያውልህ እዛ ጋ ነው ያለው አለኝ። እኔም ሳየው ገና በመሰረት ላይ ያለ
ያላለቀ ቤት ይመስላል። እኔም በጣም ደነገጥኩ። ለምን ድነው ቤት ያላለቀው? ለምን ገና ባላለቁ ቤቶች መደዳ የኔ ቤት ተገኘ? ለምን አላለቀልኝም? አልኳቸው። እኔኮ ኮሪያ ከጦርነቷና ገና ከኢኮኖሚዋስ ያገገመች ይያለች ነው ትልቅ ቤተክርስቲያን የሰራሁት። አሁን 5000 ሰዎች እየተገለገሉበት ነው። መንፈስ ቅዱስ ረድቶኝ ብዙ መጻሕፍት ጽፌያለሁ። አንደኛው እንደውም በጣም ብዙ የተሸጠና በብዙ ቋንቋዎች የተተረጎመ ነው። ከዛ የመጻሕፍት ሽያጭ ገቢ የመጻሕፍት ቅዱስ ትምህርት ቤት አስገንብቻለሁ። በየአመቱ 240 ፓስተሮች ተመርቀው ለአገልግሎት ይወጡበታል። ለ10 አመት ዲን ሆኜ ሳገለግል ለ400 ፓስተሮች ስኮላርሺፕ እንዲያገኙ አድርጌያለሁ። 400 ወላጅ አልባ ልጆችን ረድቻለሁ። ለባልቴቶችና ጧሪ ለሌላቸው መኖሪያ ቤቶችን ሰርቻለሁ። ይህ ሁሉ ደግሞ በመድር ባለው ገንዘብ ሲሰላ በጣም ብዙ ሚሊዮን ዶላር ነው የፈጀው። ታዲያ ለምን የሰማዩ ቤት ያላለቀልኝም? ደግሞ ገና እንዴት በመሰራት ላይ ይሆናል? ቅድም ከነገራችሁ ይህ ነገር ጋር በፍጹም አይሄድም። ነገሩ በጣም የሚያሳዝን ነገር ነው ማየው አልኳቸው። አንደኛው መልአክ መልሶ በሰማይ በጣም በተዋብና ባማረ የሽልማት ቤት የምትኖር ሰው አይደለም። ምክንያቱም በምድር ያ ሁሉ የሰራው ነገር እዛው በምድር ባሉ ሰዎችና አድናቂዎችህ ሽልማትህን ተቀብለህ ጨርሳል። አንድ ነገር በሰራህላቸው ቁጥር ምስጋናቸውና አድናቆታቸውን ይችሩሃል። አንተም ትፈልገዋለህ። ካላመሰገኑህ እንኳን በጣም ቅር ትሰኝ ነበር አለኝ። እየተሰራልኝ ያለውን ቤቴን ሳየው ባለ 3 ፎቅ ያለው ይመስላል። ይህ በመድራዊ ቋንቋ ላስረዳችሁ ብዬ ነው እንጂ ለየት ያለ ነው። ተጠግቼ እንድጎበኘው ሲፈቅዱልኝ በጣም ብዙ ክፍሎች አሉት። ክፍሎቹ ከ10 ይበልጣሉ። ስለ ክፍሎቹ ምንነት ስጠይቃቸው እነዚህ የልጆች ክፍሎች ናቸው አለኝ አንደኛው። እኔም መልሼ እኔኮ ያሉኝ 4 ልጆች ናቸው አልኩት። እርሱም መልሶ እነዚህ በመንፈስ የወለድካቸው ስለ ኢየሱስ የመሰከርክላቸው ልጆች ክፍል ናቸው እንጂ የሥጋ ልጆች ክፍሎች አይደሉም አለኝ። እኔም የኔ ክፍል ታዲያ የትኛው ነው ስለው አንድ ጠበብ ያለ ክፍል አሳየኝ። በዚህ ጊዜ እንዴት የኔ ክፍል ይጠባል ብዬ በቁጭት ድምፅ ጠየቅኳቸው። አንደኛውም መልአክ መልሶ ቤትህን የምንሰራበት ማቴሪያል የለንም። በምድራዊ አገልግሎት ዘመንህ ለራስህ እንጂ ለሰማይ ቤት መዝገብ የሰራኸው ነገር ትንሽ ነው። ሌላው ምክንያት ደግሞ ሙሉ በሙሉ ጨርሰህ የምትመጣበት ዘመን ገና ስለሆነ ምናልባት ያኔ ስትመጣ ለውጥ ታገኝ ይሆናል አለኝ። ጠጋብዬ ሳይ የኔ ክፍል ውስጥ 2 እንደ ሰርት ክፍት የሚመስሉ ነገር በግድግዳው ላይ ተሰቅሏል። ጠጋብዬ ሳነበው አንደኛው ላይ የ18 ዓመት ልጅ በነበርኩ ጊዜ በጠዋት ወደ ቤተክርስቲያን ሲሄድ አንድ በእድሜው ጠና ያለ ሰው በመንገድ ላይ ብርድ አቆማትሮ ተቀምጦ አይቼ የለበስኩትን ጃኬት አውልቄ ያለበስኩት ታሪክ በሰማይ በዚህ ምስክር ወረቀት በሚመስል ነገር ላይ ተጽፏል። ሁለተኛው በዛው ተመሳሳይ እድሜ ያለው ለሌላ ደሃ ሰው ለራሴ ብዬ ባስቀመጥኳት በነበረችኝ ብር ዳቦ ገዝቼ የሰጠሁበት ታሪክ ተጽፏል። ወገኖቼ እዚህ ላይ ያየሁትና ያደረኩት ትንሽ ነገር ነው። ይህንን ነገር ሳደርግ እድሜ አነስተኛ ነበር። ነገር ግን ይህንን አድራጎት ምን ያህል በሰማይ ዋጋ እንዳለው ማስተዋል ይቻልኩት የዛን ጊዜ ነው። ገንዘብ ልኩ በሰማይ አይታወቅም። ሰው በውስጡ ባለው እምነት የሚያከናውናቸው ነገሮች ዋጋ ይሰጣዋል። ከዚህ በኋላ ከዛ ቦታ ተነስተን ተጓዘን። እየተጓዘን እያለ አንደኛው መልአክ ባየኸው ነገር ምን ተሰማህ አለኝ። እኔም ከዚህ በኋላ በምኖረው ጥቂት ዘመን ጌታዬን በሙሉ ኃይሌ ለማገልገል ወስኛለሁ አልኩት። እሱም መልሶ እንዲህ አለኝ፣ ጌታችን እንደዚህ ይላል፣ ከዚህ ስትመለስ ይህንን ያየኸውን ለሁሉም ሰው መስክር። ሁለተኛ ደግሞ እኔን ሲያገለግሉኝ እድሜያቸውን ያሳለፉና በእድሜ የገፉ ለሴት አገልጋዮቼ እንዲሁም ለመጋቢዎች፣ ለወንጌላውያን፣ ለተለያየ አገልግሎት ለሚሰጡኝ ልጆቼ መጠለያ ቤት ስራላቸው። ለወንጌል የምትከፍለው ዋጋ ከሰው ሳይሆን ከኔ ትቀበላለህ። ያኔ ያማረና ትልቅ መኖሪያ ሰርቼ ተጠብቃለሁ ይላል አሉኝ።